ከውጭ ለዝርዝር የመረጥነው ጉዳይ ደግሞ የአሜሪካ የህዝብ ተወካዮች ምክር ቤቱን ወንበር በበላይነት ያዘው ሪፐብሊካን ፓርቲ በፕሬዝዳንት ጆ ባይደን ላይ ምርመራ ሊጀምር ነው። የምክር ቤቱ አባላት በፕሬዝዳንቱ ላይ የሚደረገውን የምርመራ ሂደት የሚመራ ንዑስ ኮሚቴ እንዲቋቋም በአብላጫ ድምጽ አጽድቋል። መንገሻ ለሙ ተጨማሪ ያለው A proud Democrat and a patriotic American, a citizen of the greatest republic in the history of the world. በቀድሞዋ አፈጉባኤ ናንሲ ፔሎሲ የሚመራው የአሜሪካ ተወካዮች ምክር ቤት በፕሬዝዳንት ዶናልድ ትራምፕ ላይ ያነጣጠረው ቀስት አቅጣጫውን ቀይሮ የወቅቱ ፕሬዝዳንት ጆ ባይደን ላይ ተደቅኖ የተመለከቱ ነገሩን ብድር በምድር ብለውታል። በትራምፕ ያስተዳደር ዘመን ምክር ቤቱን በበላይነት ይዘውት የነበሩት የዲሞክራት ፓርቲ ተወካዮች በርካታ ጉዳዮችን ያነሱ ፕሬዝዳንቱን አራስቆም አላስቀምጥ ብለዋቸው ነበር። ሪፐብሊካኑ ፕሬዝዳንት ትራምፕ ሀገራችንን ከቀሪው ዓለም ነጠሏት ከሚለው ወቀሳ ጀምሮ የኮቪድ-19 ዘጠኝ መመሪያዎችን ያከብሩም ዘረኞችን ያበረታታሉ በሚሉና ሌሎች ጉዳዮች ዙሪያ ጠንካራ ትችቶችን ከመሰንዘር አልፈው ክስ እንዲመሰረትባቸው በድምጻቸው ወስነውም ነበር። ትራምፕ ባወዛጋቢ መንገድም ቢሆን ስልጣናቸውን ከለቀቁ በኋላ የክስና የምርመራ ሂደቱ ተከትሏቸው መኖሪያ ቤታቸው ድረስ ሄዷል። በተለይ የፌደራል ምርመራ ቢሮ FBI ምስጢራዊ ሰነዶችን ከዋይት ሃውስ አስወጥተው ወደ ቅንጡ ሪዞርታቸው ማላራጎ ወስደዋል በሚል የብርበራ ትእዛዝ ከፍርድ ቤት በማውጣት የቤታ ቸውን ጓዳ አራግፎ ፈትሾታል። ይህን የትራምፕ ድርጊት አጥብቀው ከሚተቹት ሰዎች መካከል አንዱና ዋነኛው የነበሩት ፕሬዝዳንት ጆ ባይደን የጊዜ ጉዳይ ሆነና ምክር ቤቱ በተቀናቃኞቻቸው እጅ ሲወድቅ ነገሩ በሰፈሩት ቁና ሆኖባቸዋል። እሳቸውም በተራቸው በፕሬዝዳንት ባራክ ኦባማ የስልጣን ዘመን የሀገሪቱ ምክትል ፕሬዝዳንት ሆኖ በሚያገለግሉበት ወቅት ምስጢራዊ ሰነዶችን በግል ጽህፈት ቤታቸው አስቀምጠዋል የሚል ክስ ተነስቶባቸዋል። በኮንግረስ ውስጥ ቁልፍ ምርመራዎችን የሚመሩትና የህግ ባለሙያ የሆኑት ጀምስ ኮመር በትራምፕ ላይ የትችት ናዳ ሲያወርዱ የነበሩት ባይደን ነገሩ ተገላብጦ በሳቸው ላይ ሲደርስ ማየት ምንኛ አስቂ ነው በማለት ተሳልቀዋል ሲል CNN ጽፏል። ሪፐብሊካኑ ካሁን ቀደም ዲሞክራቶቹ ባለቃቸው ዶናልድ ትራምፕ ላይ ያደረሱት የነበረውን ወቀሳና ከሰሳ የመበቀያ ጊዜ ያገኙ ያህል እየተሰማቸው እንደሆነ ታዛቢዎች ይናገራሉ። በፕሬዝዳንት ባይደን ላይ ምርመራ እንዲካሄድባቸው ቆርጠው የተነሱት ሪፐብሊካኑ አምስት ዋና ዋና ጉዳዮች መርጠው ማጣራት ለማድረግ ወስነው በዝርዝር አስቀምጠዋል። የምክር ቤት አባላቱ ቀዳሚ የምርመራ ኢላማቸው ያደረጉት የፍትህ መምሪያውንና የፌደራል ምርመራ ቢሮ FBI ነው። እነዚህ ተቋማት ከመያው ኃላፊነታቸው ይልቅ ለፓርቲና ለመንግስት አካላት በማድላት የባይደን አስተዳደር ዋነኛ የመጨቆኛ መሳሪያ ሆነው እያገለግሉ ነው የሚል ጽኑ እምነት እንዳላቸው አስረግጠው ይናገራሉ። በእርግጥ ይህ አመለካከት በዲሞክራቶቹ በኩል የትራምፕን ንጽህና ለማጉላትና የወቅቱን አስተዳደር የፍትህ ስርዓት ዋጋ ለማሳጣት የተጎነጎነ ሴራ ተደርጎ ይታያል። ሌላው ምርመራ ትኩረት ደግሞ የፕሬዝዳንቱ ልጅ ሆነው የሃንተር ባይደን ጉዳይ ነው ተብሏል። ይሄ ርዕስ በጠቅላላው የባይደን ቤተሰብ የንግድ እንቅስቃሴን የሚዳስስ ሲሆን በተለይ የሃንተር ባይደን የውጭ ቢዝነሶች ከሙስና ጋር የተያያዙ ስለመሆናቸው ጥርጣሬ ስላለን መጣራት አለባቸው የሚል አቋም ተይዞበታል። የምክር ቤቱ የምርመራ ቡድን የአሜሪካ ወታደሮች ከአፍጋኒስታን የወጡበትን ምክንያትና ሂደት አስመልክቶ ዝርዝር መረጃ እንዲሰጠው ለመከላከያ ሚኒስቴር ደብዳቤ መጻፉም ተሰምቷል። የዚህ ጥያቄ መነሻ ለአመታት ደምና ጥንቱን በአፍጋኒስታን ምድር ሲገብር የኖረው የአሜሪካ ጦር ታሊባን ወደ ስልጣን እንዲመጣ አመቻችቶና ተልእኮውን ትቶ መውጣቱ ፍትሃዊ አይደለም የሚል ነው። ከኮቪድ-19 ወረርሽኝ ጋር ተያይዞ የበሽታውን ምንጭ ለማጣራት ያልተቻለበትና ከቻይና ጋር እሰጥ አገባ ውስጥ የተገባበት ሁኔታ እንዲሁም የባይደን የድ በር ህግም ሌሎቹ ሰፊ ምርመራ የሚፈልጉ ጉዳዮች መሆናቸውን ሪፐብሊካኑ በግልጽ አስተውቀዋል። ፕሬዝዳንት ጆ ባይደን ግን በቀድሞው የግል ጽህፈት ቤታቸው ተገኙ ስለተባሉ ምስጢራዊ ሰነዶችና ሌሎች ጉዳዮችም ሲጠየቁ ሁኔታው እኔንም አስገርሞኛል፣ የሰነዶቹ ይዘት ምን እንደሆነ እንኳ በቅጡ አላውቅም በማለት አስተባብለዋል። According to a source familiar with the matter, the classified documents are small in number and were found in November in a box among unclassified material. ተመልካቾቻችን ከአርትስ ቴሌቪዥን ለሰዓቱ ያዝንላችሁ ዜናዎች ተጠናቀዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።